ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሎ ሰላሙን እየተመኘን ወቅታዊ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መደስ ጀምራሉ እስከ ፍጻሜው ቆዩ በቅድሚያም የአማራ ልዩ ኃይል መፍረስን በተመለከተ ሰበር መግለጫ በዜናችን አካትናል የምናስደምጣችሁ ይሆናል እንዲሁም በዛሬ ሁለት ጋዜጠኞች ተሰምቷል ሰምቷል እነማንና በምን ጉዳይ የሚለው ሙሉ መረጃ ወደ እናንተ እናደርሳለን በተጨማሪም ስር ላይ የሚገኙት ነረዳት ፕሮፌሰር ሲሳያው በተመለከተ አዲስ መረጃ በዜናችን አካትናል እነዚህና ሌሎች ወቅታዊ መረጃዎች ለማድመጥ ታዲያ ኢትዮኒውስን ሰብስክራይብ ማድረጋት በቀጥታ ወደ መረጃዎቹ አልፋለሁ በቅድሚያም የትግራይ ክልል ካቢኔ ቀዳሚ የቤት ስራ የፕሪቶሪያውን ስምምነት በተሟላ ሁኔታ ማስፈጸም ነው ሲሉ ረዳኢ ሀላፎም ተናግሯል የትግራይ ክልል ጊዜ አስተዳደር ካቢኔ የመጀመሪያ ተግባር የፕሪቶሪያውን ስምምነት በተሟላ ሁኔታ ማስፈጸምና መፈጸም መሆኑን የትግራይ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ወረዳኢ ሀለፎም ለኢትዮጵያን ኢንሳይደር ተናግሯል ትላንት በይፋ ሀላፊነቱን የተረከበውና በአቶ ጌታቸው ወረዳ የሚመራው ካቢኔ ዋና ትኩረት ፖለቲካዊ ሰላማዊ ትግሉን አጠናክሮ መገጠል እንደሚሆንም ሀላፊው አስረድተዋል አቶ ወረዳኢ ክልሉ ለገጠመዋን ግብጋቢ ሰብአዊ ቀውሶች መፍትሄ መሻት የጊዜ አስተዳደሩ ተጨማሪ ሀላፊነት እንደሚሆንም ገልጸዋል አሁንም ቢሆን በሌሎች ሀይሎች እጅ የወደቀ የትግራይ ህዝብ አለ ቀ ያልተመለሰ ብዙ ተፈና ተጠናቀ ያለ በቂ ምግብና መድኃኒት ያላገኘ ብዙ የትግራይ ህዝብ አለ ሲሉም የክልል ኮሚኒኬሽን ጉዳዩ ጽህፈት ቤት ኃላፊ የካቢኔውን ቀጣይ ስራዎች ጠቁመዋል ከትግራይ ክልል ጊዜው አስተዳደር 27 የካቢኔ አባላት መካከል ስምንት ኃላፊዎች በካቢኔ ሴክሬታሪያትነት እየተሾሙ ናቸው ተብሏል ስምንቱ የካቢኔ ሴክሬታሪያት ኃላፊዎች በስራቸው የሚይዟቸውን ቢሮዎች ስራ የመከታተል ና የመቆጣጠር ኃላፊነት ያላቸው እንደሆነም አቶ ረዳይ ተናግረዋል ሁሉም አጠቃላይ ካቢኔ ወደ እርሰ መስተዳደር ከሚሆን ለስራ ክትትል ለቅልጥፍና ለጊዜም ተብሎ ሰበብ ብለው የቅ ድጋፍ እንዲያገኙ የተሰራ አደረጃጀት ነው ሲሉ የካቢኔ ሴክሬታሪያት የተባለው መዋቅር የተዘረጋበት ምክንያት አቶ ረዳይ አብራርተዋል በዛሬ ሁለት የነገረው ወልቃየት ሚዲያ የበላይ ኃላፊና የኮተቤ ሜትሮፖሊቲያን ዩኒቨርሲቲ መምህር የሆኑት ዶክተር አሰፋ ዳንና የአማራ ሚዲያ ማዕከል ጋዜጠኛ ሆነው ጋዜጠኛ አባይ ዘውዱ በመንግስት ኃይሎች መታሰራቸው ተሰምቷል ሌላው መረጃችን በኢትዮጵያ ይፋዊ ጉብኝት ሲያደርግ የሰነበተው የኤርትራ ወታደራዊ ና የደህንነት ሉካም ቡድን ትላንት ጉብኝቱን ማጠናቀቁን በኢትዮጵያ የኤርትራ ኤምባሲ ባወጣ መግለጫ አስታውቋል በጉብኝቱ ማጠናቀቂያ ለልኡኩ በተደረገ ግብዣ ላይ የኢትዮጵያ ጦር ሰራዊት ጠቅላይ ኢታማዦሹም ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር የኢትዮጵያ ሰራዊት ከጀርባ በተወጋበት ወቅት የኤርትራ ህዝብና ሰራዊት ያደረገለትን ድጋፍ መቼ የማይረሳ ማለታቸውን ኤምባሲው ጠቅሷል የኤርትራ ደህንነት ሚኒስተር ጀነራል አብርሃካሳ በበኩላቸው ህወሀት በኢትዮጵያ ጦር ሰራዊት ሰሜን እዝ ላይ ድንገተኛ ጥቃት ሲሰነዘር ኤርትራ አደጋውን ከመምከት ና ያንኑ ተከትሎ የተፈጸሙ ወታደራዊ ጥቃቶችን ከማክሸፍ ውጪ ሌላ አማራጭ አልነበራትም በማለት መናገራቸውን ኢምባሲው ገልጿል መረጃዎቻችን ቀጥለዋል በመንግስት ከፍተኛ አመራሮች ላይ ጥቃት በመፈጸም ሀገራዊ ህውከትና በጥብጥ ለመቀስቀስ ሲንቀሳቀሱ የነበሩ ቡድኖችን በቁጥጥር ስራው እያለው ሲል የጸጥታና ደህንነት የጋራ ግብረ ሀይል ትላንት ማስታወቁ ይታወሳል በቁጥጥር ስር ከዋሉት ግለሰቦች መካከል በግብረ ሀይሉ መግለጫ ላይ የተጠቀሱ ግለሰቦችና ግለሰቦች ና በመግለጫቸው ስማቸው ያልተጠቀሰው የባልደራስ ምክትል ፕሬዚዳንት በአንድ መዝገብ ስር በፍርድ ቤት ጉዳያቸው በመከታተል ላይ ነው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የመጀመሪያ ደረጃ ችሎት ከመካከላቸው ለአንድ ግለሰብ ዋስትና ሲፈቅድላቸው በሌሎቹ ላይ የ14 ቀን ጊዜ ቀጠሮ የሰጠ ሲሆን ይህም በመቃወም ይግባኝ መጠይቃቸውን ከጠበቆቻቸው አንዱ ሰለሞን ገዝሀኝ ለአሜሪካ ድምጽ ገልጸዋል ሌላው የአማራ ልዩ ኃይል መፍረስን በተመለከተ ከባልደራ ስለእውነተኛ ዲሞክራሲ ፓርቲ የተሰጠው መግለጫ እንደሚከተለው ይቀርባል የባልደራ ስለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ በዛሬ ሁለት ስብሰባ በማድረግ በሀገራዊ ጉዳዮች ላይ ሰፊ ውይይት ማድረጉን አስታውቋል በመርህ ደረጃ የክልል ልዩ ኃይል መፍረስ እንዳለበት ና ሀገራዊ በሆነ ተክለ ሰውነት በተላበሰ የመከላከያ ስራዊት መጠናከር እንዳለበት ፓርቲው የሚያምንበት ጉዳይ ቢሆንም ከወቅታዊ ሁኔታዎች አንጻርና አሁን ባለው ተጨባጭ ሁኔታ ግን ጉዳዩ ተቀባይነት የለውም ብሏል የአማራ ልዩ ኃይል በመጀመሪያውና በሁለተኛው ዙር ጦርነቶች የኢትዮጵያ መከላከያ ኃይልን ታድጎ የብልጽግናን በትረስልጣን ካጸናለት በኋላ የአማራ ልዩ ኃይል ከወልቃየትና ከራያ ያይወጣ የእኛ ላማ ህግ ማስከበር እንጂ ርስት ማስመለስ አደለም በማለት በልዩ ኃይሉ በፋኖ ና በሚኒሻው ደም ሲሳለቅ መስማት የተለመደ የዜና ጎጃ ነበር ብሏል በማይካድራ በጭናና በተለያዩ የአማራና የአፋር ህዝብ ላይ ወያኔ ያደረገው ልቂትና ውድመት የቅርብ ጊዜ ትዝታ መሆኑን ፓርቲው በመግለጫው ጠቅሷል የፌደራል መንግስት የአማራ ልዩ ኃይል እንዲፈርስ ያስተላለፈውን ውሳኔ በሁሉም ክልሎች ልዩ ኃይሎች ላይ በእኩል ደረጃ መጠን ተፈጻሚ በማይሆንበት ሁኔታ የአማራን ህዝብ ለጥቃት የሚዳርግ እኩይ ውሳኔ ስለሆነ ውሳኔውን ባልደራሳ አጥብቆ ያወግዛልን ብሏል የሀገሪቱ መከላከያ በአንድ ብሔር የበላይነት በተዋቀረበት ሁኔታ የኦሮሚያ ክልላዊ መንግስት የልዩ ኃይል መልመላ እያካሄደ ባለበት ወቅት ና ትጥቁንም በማይፈታበት ሁኔታ የአማራ ልዩ ኃይል እንዲፈታ ማድረግ በኦሮሚያ ክልል ጭፍጨፋ ለመፈጸም የሚኖራቸውን አላማ የሚያሳብቅ ነው ብለን እናምናለን ሲል ፓርቲው በመግለጫው ገልጿል ተጨማሪም በተመሳሳይ ሁኔታ የትግራይ ክልል ጊዜው አስተዳደር ሙሉ በሙሉ ትጥቅ እንዳልፈታ እየታወቀ አመራሮች ከሰላም ስምምነቱን በኋላ በአማራ ህዝብ ላይ እየገለጹ ያሉትን የጥላቻ ቅስቀሳ አጠናክረው እንዲቀጥሉ ብሎም የአማራ እርስቶችን ወልቃየትና ራያን በኃይል ለማስመለስ እንዲረዳቸው የታሰበ የፖለቲካ ሴራ ስለሆነም ባልደራስ አጥብቆ ይቃወማል ሲል በመግለጫው አስታውቋል። በዚህ መሰረት የታረዱ ዜጎቻችን ደም ሳይደርቅ ብልጽግና ለዳግም እልቂት ቲያማራንና የአፋረን ህዝብ እያመቻቸው ስለሆነ ያማራ ልዩ ኃይል ፋኖና ሚልሻው ትጥቁን እንዳይፈታ ማሳሰብ እንወዳለን። እንዲሁም ወልቃይት የሰው ልጅ የስቃ የጎሰኝነትና የዘር ማጽዳት ላለፉት 40 አመታት አስተናግራም ዛሬም ለሌላ እልቂት ተዘጋጅ እየተባለች እምቢልታ እየተነፋላት ስለሆነና ውሳኔው ያካባቢው ማህበረሰብ ለጥቃት ቀጥተኛ ተጋላጭ የሚያደርግ አደገኛ ውሳኔ ስለሆነ የአማራ ህዝብ ከልዩ ኃይሉ ጎን እንዲቆም ማስገንዘብ እንወዳለን ብሏል በተጨማሪም ሀገር ወዳድ ኢትዮጵያውያን ምሁራን የንግዱ ማህበረሰብ ይህንን እኩይ ተግባር በመቃወም ከልዩ ኃይሉ ጎን ና ከጁ ፓርቲ የወሰነውን ውሳኔ አጥብቃቸው እንድትቃወሙ መልእክት እናስተላልፋለን ብሏል የአማራ ክልል መንግስት ይህን የአማራ ህዝብን ላደጋ አጋላጭ የሚያደርጉ ትጥቅ የማስፈታት ውሳኔ እንዲቃወምና ተግባራዊ እንዲያደርግ በማድረግ ታሪካዊ ሀላፊነቱ እንዲወጣ ባልደራስ በጥብቅ ያሳስባል ብሏል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ ኢትዮጵያ መጋቢት 28 ቀን 2015 ዓ ሌላው መረጃችን ያለመከሰስ መብታቸው የተነሳው የፓርላማ አባል በትናንትና ሁለት በፖሊስ ቁጥጥር ስር መዋላቸው ተገልጿል በመጋቢት ሀያ ስድስት ያለመከሰስ መብታቸው በህዝብ ተወካዮች ምክር ቤት የተነሳው የፓርላማ አባል ዶክተር ዋታ ትላንት ረቡ ረፋድ በፖሊስ ቁጥጥር ስር መዋላቸውን የፍት ሚኒስተር የህዝብ ግንኙነት ዳይሬክተር አቶ አወል ሱልጣን ለኢትዮጵያን ኢንሳይደር ተናግረዋል ዶክተር ጫላ በፌዴራል ፖሊስ አባላት በቁጥጥር ስር ያሉት በሙስና ወንጀል ተጠርጥረው መሆኑንም ዳይሬክተሩ ገልጸዋል የተወካዮች ምክር ቤት በመጋቢት ሀያ ስድስት በነበረው መደበኛ ስብ ስብሰባው የፓርላማ አባሉን የህግ ክልል ያነሳው ዶክተር ጫላ የቡሌሆራ ዩኒቨርሲቲ ፕሬዚዳንት በነበሩበት ወቅት ከመንግስት ህግ ውጪ ግዢዎችና የፋይናንስ አስተዳደር ጉድለቶችን ለመፈጸማቸው በቂ አመላካች ሁኔታዎች አሉ በሚል ነበር ዶክተር ጫላ ከቡሌሆራ ዩኒቨርሲቲ ሀላፊነታቸው የተነሱት ባለፈው አመት ሳኒዮር ላይ ነበር ፕሬዚዳንቱ ከሀላፊነታቸው የተነሱት የዩኒቨርሲቲ ቦርድ ካካሄደው የስራ ግምገማ በኋላ በወሰደው አስተዳደራዊ እርምጃ መሰረት መሆኑን የቡሌሆራ ዩኒቨርሲቲ በወቅቱ አስታውቆ ነበር ከዘጠኝ ወር በፊት በተወሰደው በዚሁ አስተዳደ ወታደራዊ እርምጃ የዩኒቨርሲቲ ሁለት ምክትል ፕሬዝዳንቶችም ከሀላፊነታቸው መነሳታቸው ይታወሳል የቡሌ ሆራ ዩኒቨርሲቲ ቦርድ ይህን ውሳኔ ያሳልፈው የፌዴራል ዋና ኦዲተር መስሪያ ቤት የዩኒቨርሲቲውን የ2013 በጀት አመት የሂሳብ ኦዲት ሪፖርት ይፋ ካደረገ ከሶስት ወራት በኋላ ነው በአርባ ገጾች የተዘጋጀው የፌዴራል ዋና ኦዲተር መስሪያ ቤት ሪፖርት የከፍተኛ ትምህርት ተቋሙ የሂሳብ ወጭና የጊዜ ስርዓት ጉድለቶች እንዳሉበትም ያመላክተ ነበር የአበርግሌ ወረዳ ተፈናቃዮች ቀያቸው መመለስ መጀመራቸውን የአበርግ እንደሚል የወረዳ አስታውቋል የሰሜኑን ጦርነት ተከትለው ከሁለት ዓመታት በላይ ተፈናቅሎ የነበሩ በአማራ ክልል የዋ ግምራ ብሔረሰብ አስተዳደር አበርገሌ ወረዳ ነዋሪዎች ወደ ቀያቸው መመለስ መጀመራቸውን የአበርገሌ ወረዳ አስታውቋል ሆኖም ተፈናቃዮቹ ወደ አካባቢያቸው ቢመለሱም በቂ የምግብ እርዳታ እንደሌላቸው እየተናገሩ ነው የአበርገሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ በበኩላቸው ካለፈው መጋቢት ያ ቀን 2015 ዓም ጀምሮ በአካባቢው የነበረው የህዋት ኃይል በመውጣቱ ከትላንት ከሰዓት በኋላ ከትላንት ከሰዓት በኋላ ጀምሮ ከሁለት አመት በላይ ከቅያቸው ተፈናቅለው ሰቆጣ ከተማ አካባቢ የነበሩ ወገኖች መመለስ መጀመራቸውን ተናግረዋል በመጨረሻም በኢትዮጵያ ከአስር የማህበራዊ ሚዲያ ልጥፎች መካከል አንዱ የተሳሳተ ወይም የጥላቻ ንግግር መሆኑ ተነግሯል በኢትዮጵያ የማህበራዊ ሚዲያ ተጠቃሚዎች ከሚለቀቁ አስር ልጥፎች መካከል አንዱ የተሳሳተ መረጃ ወይም የጥላቻ ንግግር መሆኑን በዘርፉ የተካሄደ ጥናት አመላክቷል ጥናቱ ፌስቡክ ቴሌግራም ና ትዊተርን መሰረት አድርጎ እንደ ተካሄደ ጥናቱን ያካሄደው የፋክቲፋይ ኢትዮጵያ ዋና ዳይሬክተር ዶክተር አሸናፊ አበበ ጥናቱ በማሽን ለርኒንግ ቴክኖሎጂ የተጠና መሆኑን ለአዲስ ማለዳ ተናግረዋል በአማርኛ ፋን ኦሮሞና ትግርኛ ቋንቋዎች የተዘጋጁ አንድ ሚሊዮን ልጥፎች በጥናቱ እንደተገመገሙ ዋና ዳይሬክተሩ አስረድተዋል ከተገመገሙ አንድ ሚሊዮን ልጥፎች መካከል 50 ሺህ የሚሆኑት የውሸት መረጃዎች 30 ሺህ የሚሆኑት ውከትን የሚቀሰቅሱ ና 25 ሺህ የሚሆኑ ደግሞ የጥላቻ ንግግሮች ሆኖ መገኘታቸውን ዋና ዳይሬክተሩ ገልጸዋል በዚህም በአጠቃላይ ከአንድ ሚሊዮን የማህበራዊ ሚዲያ ልጥፎች መካከል 15 ሺህ የሚሆኑት የተሳሳቱና የጥላቻ ንግግሮች መሆናቸውን ተናግረዋል በጥናቱ በሰዋዊ ስተት ከሚለቀቁ ለጥፎች በተጨማሪ ሆን ተብለው በተደራጀ መንገድ የተሳሳቱ መረጃዎችና የጥላቻ ንግግሮችን በዘመቻ መልክ የሚያሰራጩ አካላት መኖራቸውንም መረጋገጡ ተገልጿል መሰረታቸው በአገር ውስጥና በውጭ አገራት ያደረጉ አካላት በዘመቻ ተሳታፊ ሆነው ታይተዋል ያሉት ዋና ዳይሬክተሩ በአንድ ግለሰብ እስከ መቶ የሚደርሱ የማህበራዊ ሚዲያ መለያዎች ተከፍተው በዘመቻ ላይ ተሳታፊ መሆናቸውን ተናግረዋል የኢትዮጵያ መገናኛ ብዙሀን ባለስልጣን ዋና ዳይሬክተር መሀመድ ኢድሪስ በበኩላቸው የማህበራዊ ሚዲያ ልጥፎ ችግሮችን ከማባባስ ባለፈ ችግር ፈጣሪ ሆነዋልም ብለዋል የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ ሰዓት የተዘጋጁ የኢትዮኒውስ ኒውስ ወቅታዊ መረጃዎች የተከታተላችሁትን ይመስል ነበር ሌሎች ፈጣንና ወቅታዊ መረጃዎች ለማግኘት ኢትዮ ላይክ ሰብስክራይብ ና ሼር ማድረግ አትርሱ እንዲሁም ስቲከሮችን በመግዛት ኢትዮ ደግፉ እንላለን በያላችሁበት ጤና ይስጥልን